አንገት መድፋት መጸለይ ነው የሚገባ ለሀገር ማለት ነው። በተደረገው ግፍ እልልታ አለ ውስጣችን። ሰዎች ተያዙ እልልታ፣ ሰዎች ተደበደቡ እልልታ። እንደዚህ አይነት እልልታ የልባችን ክፋት በነዛ ሰዎች ልክ ስለሆነ ነው ብዬ ነው የማስበው፣ እኔ ማለት ነው። እኔ እንደዛ ነው የማስበው። ሁለተኛ እነዚህ የበደሉ ሰዎች ለምሳሌ በቀደም ዕለት የተያዘው አቶ ያሬድን ስናይ ሁላችሁም ፌስቡካችሁ ገጽ ላይ እጁን እንዳጣመረ አሳይታችሁ ምን አይነት ስሜት እንደሚፈጥርላችሁ እኔ አላቅም። ይሄ የበደለ ሰውዬ እንዲያውም አንድ በፖለቲካ ዓለም ውስጥ የንስሐ አባት አለው የሚባል የፖለቲካ ሰው ነው የተሰማ ለመጀመሪያ ጊዜ ነው። ጥፋቱ እንኳን ሳይታወቅ ፎቶግራፉን በየፌስቡካችሁ ላይ ለጥፋችሁ እልልታ አላችሁ። ለምን? መንግስትን ስለምታምኑ ብቻ እኮ ነው። ሰውየው ምን ያርግ ምን አያርግ፣ ፍርድ ቤት ገብቶ ይበይንበት አይበይንበት ምን ነገር የለም። በውስጣችሁ እልልታ፣ ወንድማችሁ በደለም አልበደለም አንገቱን ሲደፋ እልልታ ስላለን እኮ ነው። እና ማለት የምፈልገው እነዚህ ሰዎች ልጆች አሏቸው። የልጆቻቸው እንኳን ነፃነት መታየት አለበት። እነሱ በሰሩት ግፍ፣ እነሱ በሰሩት በደል ልጆቻቸው ከጓደኞቻቸው ጋር እንኳን እንዳይጫወቱ መደረግ የለበትም። የክፋት ልባችን፣ የክፋት እርሻችን መቆም አለበት። የምናሳው ነገር መልካምነት ከሆነ መልካም ጀነሬሽን ቢውልድ እናደርጋለን። የምናስበት እርሻችን ክፋትና በቀል ከሆነ ኢትዮጵያ ውስጥ ህዝብ መበደል፣ ህዝብ መውደቅ፣ እንደ ህዝብ አንድ ላይ ቆመን በሰላም መኖር አንችልም። ምክንያቱም መንጋ ነን እኛ። በቃ ዝም ብሎ ሲነገረን ብቻ ኡ ብለን የምናምን ነው። ይሄን ደግሞ መናገር እንኳን የሚበጣም የሚገርመኝ ይሄን ነገር እንኳን ወጥቶ ትክክል አይደለንም፣ እኛ ፍርድ መጠበቅ አለብን፣ ያጠፉ ሰዎች በፍርድ ይታይላቸው ማለት አንችልም። በአንድነት አዎ አጥፍተዋል ብለን ነው የምንጮህ። እኔ በእውነት ለመናገር የሚያዋጣ አይመስለኝም። እንደ ህዝብ፣ እንደ ማህበረሰብ፣ እንደ ደግሞ ስነ ምግባር፣ እንደ ኢትዮጵያዊነት ሞራላችን ነው የወደቀው። በቅንጅት ጊዜ አስታውሳለሁ የቅንጅትና የኢህአዴግ ፓርቲዎች መድረክ ተዘጋጅቶላቸው በኢትዮጵያ ቴሌቪዥን ኤቭሪዴይ ይቅርታ በየቀኑ ይሰዳደቡ ነበር። እኛ ምንድን ነው ያተረፍነው ከዛ ፖለቲካ ሂደት? ዲሞክራሲ አይደለም ያተረፍነው፣ አለመከባበር፣ እርስ በርሳችን መጠላላት፣ መሰዳደብ፣ መረጋገም ነው ያተረፍነው ብዬ ነው የማስበው። እኔ አሁንም የምናገረው እኔ ቅድስ እንደምታስበው ዛሬ ደግሞ ጠቅላይ ሚኒስትር አብይ ኢሳያስን የሚያክል አውሬ ጭነው አገራችን ላይ ኢሱ እያስባሉ እያስደለቁ ከበሮ እልል እያስባሉ ኢሳያስ እኮ በጣም ብዙ ነገር አድርጓል እኮ ኢትዮጵያ ውስጥ በጣም ብዙ። እልልታ ውስጥ እያሉ እንደገና ሰዎች ስለበደሉ በሀገራቸው በሰንሰለት ታስረው እልል ይባላል? ይሄ በደል መቆም አለበት። የበደሉ ሰዎች አይያዙ እያልኩ አይደለም፣ መያዝ አለባቸው፣ መታሰር አለባቸው፣ በፍርድ መድረክ ላይ ተቀምጠው መነጋገር አለባቸው። ሀገሪቷ ህግ እስካላት ድረስ በህግ መነጋገር አለባት። ሚዲያዎች ግን የፖለቲካ ፕሮፓጋንዳ ማድረጊያ ሆኖ እንደዚህ አይነት ጩኸት መጮ እኔ በእውነት ለማናችንም የሚጠቅመን አይመስለኝም። ልጆች አሉ፣ እኛ ያጠፋነው ጥፋት ልጆቻችንን ከማህበረሰብ የሚያወጣ ቂም ይዞ የሚያድግ ልጅ የምንወልድበት መሆን ግን የለበትም። ምክንያቱም የነዚህ ልጆች የነዚህ ሰዎች ልጆች ኢትዮጵያውያን ናቸው። በደርግ ጊዜ እነዛ ጀነራሎች በየቤታቸው ተገለው እናቶቻቸው ወጥተው እንዳያለቅሱ ሲደረግ እኛን አስታውሳለሁ። እነ ጀነራል አበራ ጎረቤቶቻችን ናቸው። ጥቁር ልብስ ለብሰው ህፃናት ሆነን ልጆቻቸው ተሳቀው ከውጭ የማይወጡበት ከዛ የተለየ ነገር አይደለም ይሄ። በዚህ በሰላም በፍቅር እንኑር ተባብለን በምንተቃቀፍበት ዘመን የበደለ ይያዝ አይደለም፣ የበደለ ይያዝ፣ የበደለ በስነ ስርዓት በፍርድ ቤት ይፈረድበት። ምንድን ነው ኢትዮጵያ ቴሌቪዥን እንደዚህ አይነት ስራ እኮ መፍታት ነው። የፈጠራ ስራ የሚሰሩ ሰዎችን ለምን ፕሮግራም አይሰጡም? ሌላ ስራ የሚሰራን ነገር ለምን ፕሮግራም አይሰጡም? የፖለቲካ ፕሮፓጋንዳ። በዛ ላይ ደግሞ አንዳንዱም ራሱ ኒውሱ እርስ በርሱ የሚጣረስ እውነት ያልሆነ እንደዚሁ ስለሰሙ ብቻ የሚያወሩ አንዱ እንደ ሚዲያ ቆሞ የማያስቡበት ንግግር ይናገራሉና
ማለት የፈለኩት እግረ መንገዴን ዛሬ ምንድነው? እኛ ከሌላው ምን ለየው በመንድነው? እንዴ እዚህ ሀገር ኢትዮጵያ ውስጥ ቤት ያከራዩ ከዚህ በፊት ዲያስፖራ ሬዲዮ በጣም ከአመት በፊት ከሁለት አመት በፊት ተሰርቷል። ኢትዮጵያ ውስጥ ቤት ያከራዩ እዚህ በዶላር የሚቀበሉ ሌቦች የሉም እንዴ? አገራቸው ታክስ ላለመክፈል ኢትዮጵያ ውስጥ ገንዘብ ላለማድረግ እንደዛ የሚያደርጉ ሌቦች የላችሁም? እዚህ ሀገር እዛ እየዘረፋችሁ እየመጣችሁ እዚህ ሀገር ቤት የምትሰሩ ሰዎች የላችሁም? እዚህ ሀገር የምትሰርቁ የላችሁም ወይ? እንዴ ፌስቡካችሁ ላይ አንድ ሌባ ስታወግዙ እናንተ ላላችሁበት ቦታ ምን ያህል ታማኞች ናችሁ? ሌብነት እኮ ሌባ ስለተባለ ኃጢአት ሳይሆን አያልፍም። ኃጢአት የሁሉም ኃጢአት ነው። እኔ በዚህ አጋጣሚ የምነግራችሁ ነገር ከሁሉም በላይ ያየሁት በደንብ ያየሁትኝ ይሄ አቶ ያሬድ የሚባል ሰውዬ አልጋው ላይ ሲያዝ እኔ ምን ያደርግልኛል? አልጋ ላይ የተያዘ ሰው አልጋውን ለእኔ ማሳየት ምን ያህል አረመኔዎች እንዳሉ አሁንም ምን ያህል አረመኔዎች እንደሆኑ ነው የሚያሳየኝ። እኔ እሱ በደል አይደለም የሚታየኝ፣ አሁን ያለው ሰው በደል ይታየኛል። በካሜራ ሰንሰለቱን እያገላበጡ በካሜራ ዙም አድርገው የሚቀርጹ አረመኔዎች ከመግደል አደባባይ ላይ ከመግደል ተለይቶ አይታይም። ኦፍኮርስ የበደለ ሰው ነው፣ የበደለ ሰው በህግ ነው መቀጣት ያለበት። ጀነራሉ ሲያዙ ወደ ሱዳን እየጠፉ ነው። ለምንድን እኔ እኮ የምለው ውሸትን እውነት፣ ትልልቅ እውነት ውሸት ለምን ይጨምርበታል? ሌብነት የለማል፣ ሌብነት አለ። ተዘርፏል፣ ዘርፏል። ለምንድን ነው ውሸት የሚጨምርበት? ስለማንረካ ነው እኮ በክፋታችን፣ ስለማንረካ ነው እኮ። በእናታችሁ ናም ሶሪ፣ በጣም ብዙ አስቤበት ነው ዛሬ ወጥቼ የተናገርኩት። ሌላው ለምንድን ነው በዘር በቋንቋ የሚመደበው? ያጠፉት ሰዎች የኛ ዘር ስለሆኑ ነው የምንለው ለምንድን ነው? ሌላውስ እንደዚህ አይነት ዘር ስለሆነ ነው የሚለው ለምንድን ነው? ኢትዮጵያ በእናንተ ልክ የምትለካ አይደለችም? የምትለካናት። ከዚህ ሳንወጣ ከእንደዚህ አይነት ንግግር ሳንወጣ እንዴት ነው ሌሎችን ማገዝ ሌሎችን ማስተማር የምንችለው? ባልበሰለ ቋንቋ ሲጀመር ዝቅጠት ነው። አንድ ሚዲያ ካሜራ ዙም እያደረገ ሰንሰለት እያሳየ ፍርድ ላይ ያልቀረበ ሰው ማሳየት ሚዲያ የወደቀ ምንም ሚዲያ ባይሆን ይሻላል። እንደ ድሮም የወደቀ ሚዲያ ነው። እንደገና ትልቅ ውድቀት ያየንበት ነው። ግን እኛ እንደ ሰው በእናታችሁ አንድ ነገር ልንገራችሁ። በነበረው ጊዜ እኮ ከመንግስት በጣም ህዝቡ ይበልጣል ተብሎ ያለፈበት ጊዜ አለ። በጣም ይበልጣል እኮ ህዝቡ እኮ በራሱ እየተቻቻለ ነው የሚኖረው። እንዲህ መከፋፈል ተደርጎ እንኳን ህዝቡ አልተከፋፈለም እየተባለ እኮ ተኖሯል ኢትዮጵያ ውስጥ ህዝብ እንደበለጠ። ግን አሁን ፌስቡክ ላይ የማየው ነገር ይሄ ጩኸት ማጋባት፣ የአንድ ቤተሰብ ሲቃጠል እሳት ሲነድ ሌላው በእልልታ መቀበል ለማንም የሚጠቅም አይመስለኝም። በጣም ብዙ ነገር ተናገርኩ። አንደርስታንድ ታደርጉኛላችሁ። ማለት የፈለኩትን በአጠቃላይ እንደ ዝም ብለን እንደ ጎርፍ በመጣው ጎርፍ አንጉረፍ። በተረፈ ሌሎች በበደሉት በደል ልጆቻቸው የነጻነት መብታቸው ኢትዮጵያዊነታቸው አይነካ። ሰዎችን ፍርድ ቤት ያልቀረቡ ሰዎች በቴሌቪዥን ስክሪን አታሳዩን፣ እኔ እላለሁ። አታሳዩን። ማየት የምትፈልጉ ሰዎች ካላችሁ ሌላ ጥያቄ ነው። ይሄ ግን ህግ አይደለም። ሚዲያውን ለስራ ተጠቀሙበት። የህዝብ ሚዲያ ነው። ህዝብን የሚያስጨንቅ ነገር አንፍጠን። ከሁሉ በላይ እኛ ኖረናል። እኛ የምንደርስበት ቦታ ደርሰናል። ለልጆቻችን እንጨነቅ፣ ለሚቀጥለው ጀኔሬሽን እንጨነቅ። የበደሉ እኔ የምለው በደርግ ጊዜ ተደርጓል፣ እንደዚህ አይነት ነገር ተደርጓል። ይሄ በደርግ ጊዜ ሰዎችን አሁን የምናወራውን ነገር በሙሉ አድርገው ታልፈዋል። እነዛ ሰዎች ያለፉትን ነገር መጥተው ዛሬ በዛ ቁጭት ወጣትነታቸውን በጦርነት በመስዋዕትነት አሳልፈው እንዲህ አይነት ነገር ውስጥ ገብተው ማየት በራሱ የሀገር ትልቅ ውድቀት ነው። ይሄ በራሱ የሚያሳዝን ነው። ሌላ አያስፈልገውም። እናንተ እባካችሁ በተለይ የዚህን ሰው ይሄ ሰንሰለት ታስሮ ወይም ደግሞ የተያዙትን ሰዎች ሰንሰለታቸውን ፌስቡካችሁ ላይ ከምታደርጉ እናንተ ለኢትዮጵያ የሰራችሁትን ነገር ፖስት አድርጉ። ምንም ሳትሰሩ ቁጭ ብላችሁ ሶፋ ላይ የምትውሉ ሰዎች
ለኢትዮጵያ ምን ሰራችሁ? ራሳችሁን ቆማችሁ ጠይቁትስ። ይሄ ሰውዬ ለሞቀስ ይሄ ሰውዬ ለም እንዲያረገ እንዲያውም ባለቃ ትእዛዝ አደረገ ተብሎ ለሞቀስና ለመናገር እስቲ እናንተ ለኢትዮጵያ ምን ነበር ያረኩላት? ኢትዮጵያ ገብቼ ምን የራሳችሁን ዶላር ከዚህ እንዳይመነዘርባችሁ በሰው እየገለበጣችሁ የምትልኩ ሌብነት እኮ ይሄ ነው። ሌላ ሌብነት እኮ የለም። እያንዳንዳችሁ የምታረጉት ነገር ሌብነት ነው። ኦፍኮርስ ዲያስፖራ ውስጥ ያለ ሰው ትክክለኛ ንጹህ ሰው ነኝ የሚለው ለሀገሩ ያደረገውን ነገር መመንዘርና መናገር ሲችል ነው። በተረፈ በጣም ብዙ አወራሁኝ። ስቱዲዮ ሰዓቴም ደርሷል። ይቅርታ ካስቀየምኩኝ፣ ግን እውነት መናገር ማለት ልለምድ ይገባል። ሶሪ እባካችሁ፣ ዝም ብላችሁ አትጩሁ፣ ከሚጮሁ ጋር አትጩሁ እላለሁ። ቅድስት ነኝ። በጣም አመሰግናለሁ። ሰላም ሁኑልኝ። ማንንም ሰው አልጠላም፣ ሁላችሁንም እወዳችኋለሁ። እውነቱ ግን ሰብአዊነት በውስጣችን ይኑር። በእውነት ፍቅር እንዋደድ። ኢትዮጵያዊነት ማለት ፍቅር ማለት ነው እላለሁ። ለልጆቻችን እንጨነቅ፣ ለሚቀጥለው ጀነሬሽን እንጨነቅ። መልካም ጊዜ። ሰላም ሁኑ። ወደ ስቱዲዮ እየሄድኩ ነው። 5:30 ላይ ይጀምራል። 5 ሰዓት ላይ ይጀምራል የቅዳሜ የሬዲዮ ፕሮግራማችን። ያው አዲስ ስቴሽን ስለሆነ የነበረን የእሁድ ፕሮግራም ነው። እንደምታውቁት የቅዳሜ ፕሮግራም ገና መጀመሩ ስለሆነ አዲስ ስቴሽን ነው፣ ገና የሚለማመድ ነው ማለት ነው። መታችሁ ማድመጥ የምትፈልጉ በ90 97.6 ኤፍኤም ላይ ነው የሬዲዮ ፕሮግራሙ ታደምጡላለሁ። እንደው ግን በዚሁ አጋጣሚ የሬዲዮን ፕሮግራም ብቻ ለማስተዋወቅ ሳይሆን አንዳንድ ነገሮች ብዬ እግረ መንገዴን ላውራችሁ ብዬ ነው እየነዳ ሆነው በጥንቃቄም እየነዳው እንደዚሁ ላውራችሁ ብዬ ነው። ይሰማችሁ ከሆነ ይሰማል። የሚሰማ ከሆነ ላውራ። ሃይ ኦል ይሰማል የሚል ነገር ካየው አወራለሁ። እስከዛ ሙዚቃ ላጋብዛችሁ። እሺ የሰሞኑ የፌስቡክ ወሬዎች ሀገራዊ ጉዳይ ላይ ብዙ ነገሮች ስንነጋገር ነበረ። እኔ ግን በውስጤ የተሰማኝን ስሜት ሳልገልጽ እንዳላልፍ ከማለት ትንሽ ልበል። የኢትዮጵያ ነገር በጣም ነው የሚገርመኝ። ያሉት ነገሮች ማለት ሌላ አዲስ መንግስት አልመጣም፣ ግን ያሉት መንግስቶች እውነትን የሚያወጡበት ጊዜ
የነበራቸውን የህይወት ሂደት ሀገር ውስጥ የነበረውን ነገሮች የጎሎጎሎ የሚያወጡበት ነገር ላይ ደርሰናል። ምክንያቱም መጀመሪያም የበደለው ኢህአዴግ ነው፣ የሚጋለጠውም ኢህአዴግ ነው፣ የሚያጋልጠውም ኢህአዴግ ነው። ግን በዚህ ሂደት ውስጥ አንዳንድ የማያቸው ነገሮች አሉ። ሁላችንም እንደሚያስማማን ነገር ሁሉ በደል፣ ችግር፣ ዘረፋ አገራችን ውስጥ ሲደረግ ጸጥ ብለን ማለፍ ሳይሆን በተለይ በአገር አሜሪካ የሚኖሩ ሰዎች ድምፅ ሁልጊዜ ይጮኋል። በአገር ውስጥም ያሉ እነ እስክንድር በጋዜጠኝነት ደረጃ አይታችሁት ከሆነ ብዙዎች ስለ ሀገራቸው ሲጮሁ ነበር። ግፍ አለ፣ በደል አለ ሲሉ ነበረ። እነዛን የሚሰሙ ሰዎች ስላልነበሩ እነዛ ግፎች ግን አሁን ወጥተዋል። ግፎቹ ግን ቆመዋል ማለት ግን አይደለም ብዬ ነው የማምነው። መውጣታቸው ጥሩ ነው። የሚወጡበት መንገድና በማህበረሰባችን ውስጥ ትቶት የሚያልፍ ነገር ግን እንደዚሁ ስጋትን ስለሚፈጥርብኝ ነው። የኢትዮጵያ ቴሌቪዥን ከሁለት ዓመት በፊት አሁን በሚወቀሰውና በሚከሰሰው ድርጅት ላይ ያቀረበው ትልቅ ዘገባ ዳክመንታሪ፣ አንዳንድ የተሰሩ ስራዎችን ለማቅረብ ተብሎ ያቀረቡት የማቆለጳጰሻ ቋንቋዎች አልፎ ዛሬ እንደገና ኢትዮጵያ ቴሌቪዥን እንደዚህ የወረደ ነገር ሄዶ ጎልጉሎ ሲያነሳና ሲያሳየን እኛም ተቀብለን በእልልታ ነው የምናልፈው። ሚዲያዎች ህግን ወሳኞች አይደሉም። ሁለተኛ ነገር እንደ መንግስት ሚዲያ ደግሞ ሁል ጊዜ ፕሮፓጋንዳ ስራ የሚሰሩ ባይሆኑ የተመረጠ ነው። ምክንያቱም እኛ እንደ ሰው እንደ ሀገር የምንቀጥል ከሆነና የምንቀጥልበትን መንገድ ጥሩ ሆኖ እንዲሄድ ህግን ለባለ ህጎች፣ መረጃን ለሚዲያዎች የሚሆን ቢሆን ጥሩ ነው ብዬ ነው የማስበው። ሌላው እነዚህ የበደሉና ክፎች ሰዎች ተያዙ ተብለው በሰንሰለት እጃቸው ታስሮ አንገታቸውን አቀርቅረው በሚሄዱበት ጊዜ ብዙዎቻችን እንደሰታለን። ምክንያቱም እነዚህ ሰዎች አስረው በሚደበድቡበት ቤት በተዘጋ ቤት ውስጥ ሰው ሲያሰቃዩ የነበሩ ሰዎች ማለት ትዕዛዝ አስተላለፉ የሚባሉ ሰዎች ናቸው የተባልነው። እንግዲህ በደብዳቤ ሰዎችን እንደዛ እንዲያደርጉ ትዕዛዝ አስተላለፉ የሚባሉ ሰዎች ተይዘው በሰንሰለት ስናይ የምንደሰት ሰዎች፣ የበደለ ሰው ባዶ ቤት ውስጥ ብናገኝ እነዛ ክፎች ካደረጉት በላይ ነን ማለት ነው ልባችን። ይሄ ምንም ማንም ሊነግረን አይችልም፣ ግን እውነታው ምንድነው? የልባችን ክፋት ሰዎች አንገት ሲደፉ በሰሩትም ስራ ቢሆን ማለት ነው። እንደ ማህበር እንደ አገር በሞራል ደረጃ ወድቀናል ብለን ሁላችንም አንገት መድፋት መጸለይ ነው የሚገባ ለሀገር ማለት ነው። በተደረገው ግፍ እልልታ አለ ውስጣችን። ሰዎች ተያዙ እልልታ፣ ሰዎች ተደበደቡ እልልታ፣ እንደዚህ አይነት እልልታ የልባችን ክፋት በነዛ ሰዎች ልክ ስለሆነ ነው ብዬ ነው የማስበው። እኔ ማለት ነው እኔ እንደዛ ነው የማስበው። ሁለተኛ እነዚህ የበደሉ ሰዎች ለምሳሌ በቀደም ዕለት የተያዘው አቶ ያሬድን ስናይ ሁላችሁም ፌስቡካችሁ ገጽ ላይ እጁን እንዳጣመረ አሳይታችሁ ምን አይነት ስሜት እንደሚፈጥርላችሁ ያላቅ። ይሄ የበደለ ሰውዬ እንዲያውም አንድ በፖለቲካ ዓለም ውስጥ የንስሐ አባት አለው የሚባል የፖለቲካ ሰው ነው የተሰማ ለመጀመሪያ ጊዜ ነው። ጥፋቱ እንኳን ሳይታወቅ ፎቶግራፉን በየፌስቡካችሁ ላይ ለጥፋችሁ እልልታ አላችሁ። ለምን? መንግስትን ስለምታምኑ ብቻ እኮ ነው። ሰውየው ምን ያርግ ምን አያርግ፣ ፍርድ ቤት ገብቶ ይበይንበት አይበይንበት፣ በውስጣችሁ እልልታ፣ ወንድማችሁ በደለም አልበደለም አንገቱን ሲደፋ እልልታ ስላለን እኮ ነው። እና ማለት የምፈልገው እነዚህ ሰዎች ልጆች አሏቸው። የልጆቻቸው እንኳን ነፃነት መታየት አለበት። እነሱ በሰሩት ግፍ፣ እነሱ በሰሩት በደል ልጆቻቸው ከጓደኞቻቸው ጋር እንኳን እንዳይጫወቱ መደረግ የለበትም። የክፋት ልባችን፣ የክፋት እርሻችን መቆም አለበት። የምናሰው ነገር መልካምነት ከሆነ መልካም ጀነሬሽን ቢውልድ እናደርጋለን። የምናርስበት እርሻችን ክፋትና በቀል ከሆነ ኢትዮጵያ ውስጥ ህዝብ መበደል፣ ህዝብ መውደቅ፣ እንደ ህዝብ አንድ ላይ ቆመን በሰላም መኖር አንችልም። ምክንያቱም መንጋ ነን እኛ። በቃ ዝም ብሎ ሲነገረን ብቻ ብለን የምናምን። ይሄን ደግሞ መናገር እንኳን በጣም የሚገርመኝ ይሄን ነገር እንኳን ወጥቶ ትክክል አይደለንም፣ እኛ ፍርድ መጠበቅ አለብን፣ ያጠፉ ሰዎች
በፍርድ ይታይላቸው ማለት አንችልም። ባንድነት አው አጥፍተዋል ብለን ነው የምንጮ። እኔ በእውነት ለመናገር የሚያዋጣ አይመስለኝም። እንደ ህዝብ፣ እንደ ማህበረሰብ፣ እንደ ደግሞ ስነ ምግባር፣ እንደ ኢትዮጵያዊነት ሞራላችን ይወደቀው። በቅንጅት ጊዜ አስታውሳለሁ የቅንጅትና የኢሃዲክ ፓርቲዎች መድረክ ተዘጋጅቶላቸው በኢትዮጵያ ቴሌቪዥን ኤቭሪዴይ ይቅርታ በየቀኑ ይሰዳደቡ ነበር። እኛ ምንድነው ያተረፍነው ከዛ ፖለቲካ ሂደት? ዲሞክራሲ አይደለም ያተረፍነው፣ አለመከባበር፣ እርስ በርሳችን መጠላላት፣ መሰዳደብ፣ መረጋገም ነው ያተረፍነው ብዬ ነው የማስበው። እኔ አሁንም የምናገረው እኔ ቅድስት እንደምታስበው ዛሬ ደግሞ ጠቅላይ ሚኒስትር አብይ ኢሳያስን የሚያክል አውሬ ጭነው አገራችን ላይ ኢሱ እያስባሉ እያስገለቁ ከበሮ እልል እያስባሉ እንዴ! ኢሳያስ እኮ በጣም ብዙ ነገር አድርጓል እኮ ኢትዮጵያ ውስጥ በጣም ብዙ። እልልታ ውስጥ እያሉ እንደገና ሰዎች ስለበደሉ በአገራቸው በሰንሰለት ታስረው እልል ይባላል። ይሄ በደል መቆም አለበት። የበደሉ ሰዎች አይያዙ እያልኩ አይደለም፣ መያዝ አለባቸው፣ መታሰር አለባቸው። በፍርድ መድረክ ላይ ተቀምጠው መነጋገር አለባቸው። ሀገሪቷ ህግ እስካላት ድረስ በህግ መነጋገር አለባት። ሚዲያዎች ግን የፖለቲካ ፕሮፓጋንዳ ማድረጊያ ሆኖ እንደዚህ አይነት ጩኸት መጮ እኔ በእውነት ለማናችንም የሚጠቅመን አይመስለኝም። ልጆች አሉ። እኛ ያጠፋነው ጥፋት ልጆቻችንን ከማህበረሰብ የሚያወጣ ቂም ይዞ የሚያድግ ልጅ የምንወልድበት መሆን ግን የለበትም። ምክንያቱም የነዚህ ልጆች የነዚህ ሰዎች ልጆች ኢትዮጵያውያን ናቸው። በደርግ ጊዜ እነዛ ጀነራሎች በየቤታቸው ተገለው እናቶቻቸው ወጥተው እንዳያለቅሱ ሲደረግ እኛን አስታውሳለሁ። እነ ጀነራል አበራ ጎረቤቶቻችን ናቸው። ጥቁር ልብስ ለብሰው ህፃናት ሆነን ልጆቻቸው ተሳቀው ከውጭ የማይወጡበት ከዛ የተለየ ነገር አይደለም። ይሄ በዚህ በሰላም በፍቅር እንኑር ተባብለን በምንተቃቀፍበት ዘመን የበደለ ይያዝ አይደለም፣ የበደለ ይያዝ፣ የበደለ በስነ ስርዓት በፍርድ ቤት ይፈረድበት። ምንድነው ኢትዮጵያ ቴሌቪዥን እንደዚህ አይነት ስራ እኮ መፍታት ነው። የፈጠራ ስራ የሚሰሩ ሰዎችን ለምን ፕሮግራም አይሰጡም? ሌላ ስራ የሚሰራን ነገር ለምን ፕሮግራም አይሰጡም? የፖለቲካ ፕሮፓጋንዳ። በዛ ላይ ደግሞ አንዳንዱም ራሱ ኒውሱ እርስ በርሱ የሚጣረስ እውነት ያልሆነ እንደዚሁ ስለሰሙ ብቻ የሚያወሩ አንዱ እንደ ሚዲያ ቆሞ የማያስቡበት ንግግር ይናገራሉና ማለት የፈለግኩት እግረ መንገዴን ዛሬ ምንድን ነው እኛ ከሌላው የምንለየው በምንድን ነው እንዴ? እዚህ ሀገር ኢትዮጵያ ውስጥ ቤት እያከራዩ ከዚህ በፊት ዲያስፖራ ሬዲዮ በጣም ከሁለት ዓመት በፊት ተሰርቷል። ኢትዮጵያ ውስጥ ቤት እያከራዩ እዚህ በዶላር የሚቀበሉ ሌቦች የሉም እንዴ? አገራቸው ታክስ ላለመክፈል ኢትዮጵያ ውስጥ ገንዘብ ላለማድረግ እንደዛ የሚያደርጉ ሌቦች የላችሁም? እዚህ ሀገር እዛ እየዘረፋችሁ እየመጣችሁ እዚህ ሀገር ቤት የምትሰሩ ሰዎች የላችሁም? እዚህ ሀገር የምትሰርቁ የላችሁም ወይ እንዴ? ፌስቡካችሁ ላይ አንድ ሌባ ስታወግዙ እናንተ ላላችሁበት ቦታ ምን ያህል ታማኞች ናችሁ? ሌብነት እኮ ሌባ ስለተባለ ኃጢአት ሳይሆን አያልፍም። ኃጢአት የሁሉም ኃጢአት ነው። እኔ በዚህ አጋጣሚ የምነግራችሁ ነገር ከሁሉም በላይ ያየሁት በደንብ ያየሁትኝ ይሄ አቶ ያሬድ የሚባል ሰውዬ አልጋው ላይ ሲያዝ እኔ ምን ያደርግልኛል? አልጋ ላይ የተያዘ ሰው አልጋውን ለእኔ ማሳየት ምን ያህል አረመኔዎች እንዳሉ አሁንም ምን ያህል አረመኔዎች እንደሆኑ ነው የሚያሳየኝ። እኔ እሱ በደል አይደለም የሚታየኝ፣ አሁን ያለው ሰው በደል ይታየኛል። በካሜራ ሰንሰለቱን እያገላበጡ በካሜራ ዙም አድርገው የሚቀርጹ አረመኔዎች ከመግደል አደባባይ ላይ ከመግደል ተለይቶ አይታይም። ኦፍኮርስ የበደለ ሰው ነው፣ የበደለ ሰው በህግ ነው መቀጣት ያለበት። ጀነራሉ ሲያዙ ወደ ሱዳን እየጠፉ ነው። ለምንድን እኔ እኮ የምለው ውሸትን እውነት ትልልቅ እውነት ውሸት ለምን ይጨምርበታል? ሌብነት የለማል? ሌብነት አለ። ተዘርፏል፣ ዘርፏል። ለምንድን ነው ውሸት የሚጨመርበት? ስለማንረካ ነው እኮ በክፋታችን ስለማንረካ ነው እኮ። በእናታችሁ እኔ አም ሶሪ
በጣም ብዙ አስቤበት ነው ዛሬ ወጥቼ የተናገርኩት። ሌላ ለምንድነው በዘር በቋንቋ እሚመደበው? ያጠፉት ሰዎች የኛ ዘር ስለሆኑ ነው የምንለው ለምንድነው? ሌላውስ እንደዚህ አይነት ዘር ስለሆነ ነው የሚለው ለምንድነው? ኢትዮጵያ በእናንተ ልክ የምትለካ አይደለችም? የምትለካናት? ከዚህ ሳንወጣ ከእንደዚህ አይነት ንግግር ሳንወጣ እንዴት ነው ሌሎችን ማገዝ ሌሎችን ማስተማር የምንችለው? ባልበሰለ ቋንቋ ሲጀምር ዝቅጠት ነው። አንድ ሚዲያ ካሜራ ዙም እያደረገ ሰንሰለት እያሳየ ፍርድ ላይ ያልቀረበ ሰው ማሳየት ሚዲያ የወደቀ ምንም ሚዲያ ባይሆን ይሻላል። እንደው ድሮም የወደቀ ሚዲያ ነው፣ እንደገና ትልቅ ውድቀት ያየንበት ነው። ግን እኛ እንደ ሰው በእናታችሁ አንድ ነገር ልንገራችሁ። በነበረው ጊዜ እኮ ከመንግስት በጣም ህዝቡ ይበልጣል ተብሎ ያለፈበት ጊዜ አለ። በጣም ይበልጣል እኮ ህዝቡ። ህዝቡ እኮ በራሱ እየተቻቻለ ነው የሚኖረው። እንዲህ መከፋፈል ተደርጎ እንኳን ህዝቡ አልተከፋፈለም እየተባለ እኮ ተኖሯል ኢትዮጵያ ውስጥ ህዝብ እንደበለጠ። ግን አሁን ፌስቡክ ላይ የማየው ነገር ይሄ ጩኸት ማጋባት፣ የአንድ ቤተሰብ ሲቃጠል እሳት ሲነድ ሌላው በእልልታ መቀበል ምንም የሚጠቅም አይመስለኝም። በጣም ብዙ ነገር ተናገርኩ። አንደርስታንድ ታደርጉኛላችሁ። ማለት የፈለኩትን በአጠቃላይ እንደ ዝም ብለን እንደ ጎርፍ በመጣው ጎርፍ አንጉረስ። በተረፈ ሌሎች በበደሉት በደል ልጆቻቸው የነጻነት መብታቸው ኢትዮጵያዊነታቸው አይነካ። ሰዎችን ፍርድ ቤት ያልቀረቡ ሰዎች በቴሌቪዥን ስክሪን አታሳዩን፣ እኔ እላለሁ። አታሳዩን። ማየት የምትፈልጉ ሰዎች ካላችሁ ሌላ ጥያቄ ነው። ይሄ ግን ህግ አይደለም። ሚዲያውን ለስራ ተጠቀሙበት። የህዝብ ሚዲያ ነው። ህዝብን የሚያስጨንቅ ነገር አንፍጠር። ከሁሉ በላይ እኛ ኖረናል። እኛ የምንደርስበት ቦታ ደርሰናል። ለልጆቻችን እንጨነቅ፣ ለሚቀጥለው ጀነሬሽን እንጨነቅ። የበደሉ እኔ የምለው በደርግ ጊዜ ተደርጓል፣ እንደዚህ አይነት ነገር ተደርጓል። ይሄ በደርግ ጊዜ ሰዎችን አሁን የምናወራውን ነገር በሙሉ አድርገውት አልፈዋል። እነዛ ሰዎች ያለፉትን ነገር መተው ዛሬ በዛ ቁጭት ወጣትነታቸውን በጦርነት በመስዋዕትነት አሳልፈው እንዲህ አይነት ነገር ውስጥ ገብተው ማየት በራሱ የሀገር ትልቅ ውድቀት ነው። ይሄ በራሱ የሚያሳዝን ነው። ሌላ አያስፈልገውም። እናንተ እባካችሁ በተለይ የዚህን ሰው ይሄ ሰንሰለት ታስሮ ወይም ደግሞ የተያዙትን ሰዎች ሰንሰለታቸውን ፌስቡካችሁ ላይ ከምታደርጉ እናንተ ለኢትዮጵያ የሰራችሁትን ነገር ፖስት አድርጉ። ምንም ሳትሰሩ ቁጭ ብላችሁ ሶፋ ላይ የምትውሉ ሰዎች ለኢትዮጵያ ምን ሰራችሁ? ራሳችሁን ቆማችሁ ጠይቁት። ይሄን ሰውዬ ለመውቀስ ይሄ ሰውዬ እንዲያደረገ እንዲያውም ባለቃ ትእዛዝ አደረገ ተብሎ ለመውቀስና ለመናገር እስቲ እናንተ ለኢትዮጵያ ምን ነበር ያረኩላት? ኢትዮጵያ ገብቼ ምን የራሳችሁን ዶላር ከዚህ እንዳይመነዘርባችሁ በሰው እየገለበጣችሁ የምትልኩ ሌብነት እኮ ይሄ ነው። ሌላ ሌብነት እኮ የለም። እያንዳንዳችሁ የምታረጉት ነገር ሌብነት ነው። ኦፍኮርስ ዲያስፖራ ውስጥ ያለ ሰው ትክክለኛ ንጹህ ሰው ነኝ የሚለው ለሀገሩ ያደረገውን ነገር መመንዘርና መናገር ሲችል ነው። በተረፈ በጣም ብዙ አወራሁኝ። ስቱዲዮ ሰዓቴም ደርሷል። ይቅርታ ካስቀየምኩኝ፣ ግን እውነት መናገር ማለት ልለምድ ይገባል። ሶሪ። እባካችሁ ዝም ብላችሁ አትጩሁ፣ ከሚጮሁ ጋር አትጩሁ እላለሁ። ቅድስት ነኝ። በጣም አመሰግናለሁ። ሰላም ሁኑልኝ። ማንንም ሰው አልጠላም፣ ሁላችሁንም እወዳችኋለሁ። እውነቱ ግን ሰብአዊነት በውስጣችን ይኑር። በእውነት ፍቅር እንዋደድ። ኢትዮጵያዊነት ማለት ፍቅር ማለት ነው እላለሁ። ለልጆቻችን እንጨነቅ፣ ለሚቀጥለው ጀነሬሽን እንጨነቅ። መልካም ጊዜ። ሰላም ሁኑ።